ከሴቶች መካከለ የተገኙ ባለተሰጥኦች የሚደምቁበት የቀዳሜ ከሰዓት መልካችን ፋና ላምሮት። ምዕራፍ 11 የፋና ላምሮት የድምጻውያን ውድድር ተጀምሯል። ሁለተኛው ሳምንት የፊታችን ቀዳሜ ተሰናድቷል። እነኚህ 6 ኮከቦቻችን ከኮከብ ባንድ ጋር ሐምሌ 9 ከቀኑ 6 ሰዓት ጀምሮ ክረምቱን በፋና ላምሮት አንዴ በትዝታ አንዴ ሞቅ ደመቅ ባሉ ሙዚቃዎች ውድድራችን ይደምቃል። 6ቱም ተወዳዳሪዎች ዝግጅታቸውን ጨርሰዋል። ዝግጁ ናችሁ? Yes. ቀዳሜ ከሰዓት ከ6 ሰዓት ጀምሮ በፋና ቴሌቪዥን በሙዚቃ ሰዓታትን በከፍታ አብረን እንጓዛለን።